የሀገሩ ዳብተ ናቸው በእናት እንደ ብቻቸው ይሄዳሉ። የሉም። ቆይ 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 ይቅርታ፣ ስለማን ነው ስነግሪ? ያሉ እኮ ብሎኛል። አረ እባክህ ይህማ ጸድ ነው። አተ ስማ፣ ይኸውልህ ጎረቤት ምናምን እንዳይጠራጥር ምንም አይነት ኮሽታ ምናምን እንዳይመጣ ቀስ በቀስ አዳምጠኝ። ዛሬ ቀለል ቀለል ያሉት ነገሮች ነው። ይህን ፒሹን ይህን ቲቪውን ቶ ቲቪው ነገ ወይ ማታ ላይ ምናምን ታረጋ። እንዴ ቲቪውን ማ ነው ብያለ? እኔ ቲቪውን ብለኛል እንዴ የመጣሁት እዚህ? እኔ ካልሆነ ስማ፣ አንተ ምን ያስቸኩላል? ቲቪውን ይሄዳል። ቲቪውን እንወስደዋለን እንዴ? ዲስ ቲቪ ጎረቤት ምን ይሻለ እዚህ ቤት ሰው መጥቷል አቆም 15 ቀን ሰው ይሻለ በእናትህ አንተ አስካለና ጎረቤት እሺ ድምጽ አይቅጥ ይጣ ጎረቤት ነው እኮ ይጣሩ ይጣሩ ግዴለም ይጣሩ ለባክ ከበደና ከሳርገና ሰናብተ ካረበጀ መጂ ነው ለማለት እንዴ እኔ ካካፍቴ ነው ለኔ ያቆኛል እንዲሰፈር ወበካሽና ነኝ አንተ ነው አንተ ያገረኝ በጣም ያቆኛል። የሉም። የት ሄደው ነው? ኦ እኔ እንጃ። በቃ የሉም ከተባልሽ የሉም ነው አይደል? እንደምን ነው? ፀሐይ ነው አሁን። በዚህ ፀሐይማ ይዤ አልመለስክም። ያስኩትን ልስጥህና በኋላ እኔ መጥቼ እነግራቸዋለሁ። ምንድን ነው? ኧረ በእናትህ አውቆ ጨላ ከሆነ ግን እኩል ነው። ሂጂ በቃ ሂጂ። እዚህ ጋር ምን ልትከራከር ነው? ባለፈው ስንጻፍ እንደዚህ በሰላማቸው ገዳም ሄዶ እኮ እኛ ያው ቤቱን ጠብቅ ብለን ሳይነት ምን ይሳቸው የትም ቢያንስ ይደውሉልኛል። ኦኔ እንሉ ማቆ ነገር ለምቀው ነው ምንድነው? እሱንና ምንድነው እኮ ገብተ ፋ እንግዲህ ለምንገርማ ያስተ አሁን ፀሐይ ነው። በጣም ስንት ደቂቃ ሙሉ ነው የቆየሁት? አንዴ ልስጣችሁ። ምንድነው ምንድነው ድርቆይ? ስንት ቀን ለፍቼ በቃ ስንት ቀን ሳስገባ ሳስወጣ ዛሬ መይቻት አልመለስም። እውነት በቀደምን ባስ ላይ ረስቼው ልጄ ነው እምቢ በእናት ግሪያይ ስንት ቀን ደክሜ ፀሐይ ሳስገባ እኮ ሲመጡ ሰጫቸዋለች። ለምን አትሰጫቸውም? እሻውን ለማንኛውም በእናትህ አንድ መልዕክት እሺ፣ ልንገርህ። ምን መሰለህ? እሳቸው ገዳም ድረስ ብቻቸውን ነው የሄዱት። በእናትህ ምን ነው በነገሩኝ፣ ይዣቸው አብሬ የምሄደው። አዎ ብቻቸውን ነው የሄዱት። ቶሎ ጨርሽ። ምንድን ነው
እሳቸው እኮ የሀገሩ ዳብት ናቸው። በእናት እንዴ ብቻቸውን ይሄዳሉ? እውነት ስመጣ እንደ አንቺ ድርቆስ ድርቆሽ ድርቆሽ ነው የሚሉኝ። እውነት እኔ ደግሞ ማለት ነው በጣም ለፍቼበት ነው። አሁን ምን ለፍተሽበት? ድርቆሽ እንጀራ ፀሐይ ላይ ያሰጣሽው? ምን ለፋይ? ምን ጨመርሽበት? አንቺ ድርቆሽ፣ አንቺ ድርቆሽ ሙያ ያለው ምንድን ነው የምትጨምሪበት ነገር? እሱ አይደለም ቁም ነገር። ነገሩ አዳምጠኛ ነኝ፣ እድል ስጠኝና ሰማሃለሁ። እሳቸው ማለት ነው በእውነት ነው የምልህ፣ ብችል ከዚህ በላይ እሳቸው የሚወዱትን ነገር ባደርግ በጣም ደስ ይለኝ። እስኪ ለምን ከዚህ ቀደም ማለት ነው ሁለት ኩላሊቶች ፌል አድርገው ነበረ። እውነት ነው የምልህ ማለት ነው እኔ ማን እንደነገራቸው በጨለማ ሰው ሳያየም ብለው በጨለማ መጥተው ከእናቴ ጋር ተማክረው ታላቅ ወንድሜ ኩላሊቴን አስቀየረ። አረ ምን እሱ ብቻ። ቆይ ቆይ ቆይ፣ ይቅርታ፣ ስለማን ነው የምትነግሪኝ? ስለ ትያስ ካለ ነዋ። እና ታምሜ ግማሽ ሰው ቺ ነበረች የነበረች በእሳቸው እርዳታ 500,000 ሰጥቶኝ ወንድሜ ኩላሊት ሰጥቶኝ ዛሬም ብርሃኑ አለ ይመስገን። እና እሳቸው ናቸው አውጥተው? አዎ እሳቸው። ለካ ፈጣሪ ሲመጣ በደጋግ ሰው ተመስሎ ስፖርተኛው ወድቆ ሰው ሁላ ይሄን ሰውነት አፈር ሊበላው ነው ብሎ ደረት ሲደልቅ እኮ አለው ብሎ በጨለማ የሚከሰቱ በብርሃን እንኳን አይመጡ። ኧረ የስንቱ ቤት እንባ ፈጣሪ እኮ አለኝ አልፈለግነውም ፈጣሪ አለ። እሳቸው በዙፋን ከዙፋኑ ዙፋን ይስጣቸው። ሰው ቆሞ ሲያዩ ስለሚደሰቱ መዳኔን ላስመሰክር መቆሜ እንዲያስደስታቸው ችንድርቆሽ በጫ ሳይውል ሳያድር ሳይሻገት ሳይመረ ቆንጆ አድርጓቸው ሰርተው እንዲበሉ ንገሩ። ስመጣ እኔ ራሴ ነግራቸው። ሰላም ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር።